በሰው ልጅ የለት ተለት እንቅስቃሴ ውስጥ ደንነቱ ተቀዳሚ ተግባር ነው። በህብረተሰብም ሆነ በመንግስት በቀን በርካታ ዜጎችን ከአንድ ቦታ ወደ ሌላ ቦታ የሚያጓጉዘው የኢትዮጵያ አየር መንገድ ታዲያ ያንበሳውን ድርሻ ይዛል። በተለይ ባቬንሽን አከባቢ ጠበቅ ያለ ክትትል የሚደረግበት አከባቢ በመሆኑ በጥቂት ስተቶች የብዙ ሰዎች ህይወት አደጋ ላይ ሊወድቅ የሚችልበት ኢንዱስትሪ ውስጥ ተቀዳሚ ከሚባሉት አንዱ አቬንሽን ነው። አቬንሽን በአንድ ሀገር ውስጥ ተወስኖ የማይቀር በመሆኑ ደንነቱን ድንበር ተሻጋሪ ያደርገዋል ይላል ባለሙያው። የአንድ ሀገር አቬንሽን ለብቻው ተወስኖ በዛ ሀገር ውስጥ አይቀርም። ስለዚህ በአንድ ሀገር ውስጥ የሚከሰት የደንነት ስጋት በሌሎች ሀገራትም ይከሰታል ማለት ነው። ድንበር ተሻጋሪ ስለሆነ አቪዬሽን ዋና ስራው ሰዎችን ከአንድ ቦታ ወደ አንድ ቦታ ማዘዋወር ነው፣ ማንቀሳቀስ ነው። አሁን እዚህ ጋር የሸው አውሮፕላን ከጥቂት ሰዓታት በኋላ ሌላ ዓለም ላይ ነው፣ ከጥቂት ሰዓታት በኋላ ሌላ ዓለም ላይ ነው። ስለዚህ በጣም ከፍተኛ የሆነ እንቅስቃሴና ዝውውር ያለበት ኢንዱስትሪ ስለሆነ በአንድ ሀገር ውስጥ የሚከሰት የደህንነት ስጋት በዛ ሀገር ኮንቴንድ ሆኖ ላይቀር ይችላል። በአየር ትራንስፖርት አገልግሎት ላይ ብንወስድ ተሳፋሪዎች የአንድ ሀገር ዜጎች አይደሉም። በጣም ከብዙ ሀገራት የተውጣጡ ዜጎች ናቸው የሚሳፈሩት። ስለዚህ ዓለምን በዚህ መንገድ ነው ላቬሽን የተለየ የደህንነት ፕሮቶኮል፣ የደህንነት ጥንቃቄዎችና እርምጃዎች የሚወሰዱበት ምክንያት በዚህ ምክንያት ነው። አየር መንገዱ ዓለም አቀፍ የአቬንሽን አሰራሮችን በጥብቅ ስነ ምግባር የሚተገብር ተቋም በመሆኑ መሰል ያልተገቡ እንቅስቃሴዎች ሊታረሙና ማንኛውም መንገደኛ አሰራሮችን ሊያከብር እንደሚገባ ጠቁመዋል። በመሆኑም የአቬንሽን ደህንነት ከሌሎች ኢንዱስትሪዎች በተለየ መልኩ ጥንቃቄ የሚፈልግ ጠበቅ ብሎ የሚጠበቅ በመሆኑ ተጨማሪ እርምጃዎች እንዲወሰዱ የሚያስችል የህግ ማዕቀፎች አሉት ይላሉ ባለሙያው። አቬንሽን ሴኩሪቲ የሚባል ራሱን የቻለ ክፍል ነው ይህንን የሚቆጣጠረው። የኢትዮጵያ አየር መንገድ ኦፕሬተር ነው፣ አገልግሎት ለመስጠት ነው። አውሮፕላኖቹን፣ የበረራ ሰራተኞቹን እና በመሬት ላይም አገልግሎት የሚሰጡትን ሰራተኞቹን ይዞ የሚመጣው ሰዎችን ለማገልገል ነው። የበረራ ደህንነቱን የሚቆጣጠሩ ይኸው የአቪዬሽን ሴኩሪቲ ክፍል ነው። የአየር መንገዱም ሰራተኞች ቢሆኑ በዚህ የበረራ ደህንነት ክፍል ውስጥ የሚደረጉ ማናቸውም ፍተሻዎች እና እርምጃዎች ይመለከታቸዋል። እያንዳንዱ በኢትዮጵያ አየር መንገድ የሚሰራ ወይም በዚህ ተርሚናል ውስጥ ኤርፖርት አካባቢ በአጠቃላይ የሚንቀሳቀስ ማንኛውም ሰው የራሱን የአቪዬሽን ሴኩሪቲውን ሰራተኞች ጨምሮ ከዚህ ደህንነት ፍተሻ ቁጥጥር ውጭ አይደለም። የኢትዮጵያ አየር መንገድ ዓለም አቀፍ ደረጃውን የጠበቀ በስነ ምግባር የተላበሰና ጥራት ያለው የአየር ትራንስፖርት አገልግሎት እየሰጠ የሚገኝ ተቋም መሆኑን ያነሱት ባለሙያው ለጋራ ደህንነት ሲባል ማንኛውም መንገደኛ የስልክ አጠቃቀሙን በተመለከተ የበረራ ሰራተኞች የሚሉትን መመሪያ ሊተገብር እንደሚገባ አጽንኦት ሰጥቶ ያነሳሉ። የስልክ አጠቃቀሙን በተመለከተ በረራ ውስጥ አንድ ሰው አውሮፕላን ውስጥ ከገባ ጀምሮ ስልኩ እንዲያጠፋ ነው ትዕዛዝ የሚሰጠው። ስለዚህ ስልኩን ማጥፋት አለበት። ስልኩን እንዲያበራ የሚፈቀድበት ሰዓት አለ፣ በዚያ ጊዜ ያበራል። በዚህም ጊዜ የሌሎችን ሰዎች መብት እና ነጻነት በማይጋፋ መልኩ ራሱን፣ ቤተሰቡን ወይም ጓደኞቹን፣ አብሮ ያለውን ሰው ፎቶ ሊነሳ ይችላል፣ ቪዲዮ ሊቀርጽ ይችላል። ከዚህ ባለፈ ግን የበረራ ሰራተኞችንም ሆነ የአውሮፕላኑን መገልገያዎች ፎቶም ቪዲዮም እንዲያነሳ አይፈቀድም። የአየር ንብረት ጸባይ መለወጥ በአውሮፕላን በረራ ላይ መስተጓጎል ይፈጥራል፣ መዘግየት ይፈጥራል፣ በረራው እንዲሰረዝም ሊያስገድድ ይችላል። ለምን? የደህንነት ጉዳይ ስለሆነ። በዚህ ሁኔታ ውስጥ አይደለም ቀርጾ ላይቭ ስትሪም ማድረግ፣ ብሮድካስት ማድረግ፣ ስርጭት፣ ቀጥታ ስርጭት ዓለም ላይ ማድረግ አይደለም መቅረጽም አይቻልም። ንግግር መላፊ ንግግር ማድረግም ፈጽሞ የተከለከለ ነው። አየር መንገዱ ለደንበኞች ደህንነትና ምቾት ቅድሚያ ሰጥቶ የሚሰራ መሆኑን በማንሳት በተለይ ማህበራዊ ሚዲያን ለበጎ በመጠቀም ሀገራዊ ህዝባዊ ኃላፊነትን ተሸክሞ የሚንቀሳቀስ በመሆኑ አየር መንገዱን በተመለከተ ትክክለኛ መረጃ በመስጠት ሊሰራ ይገባል ይላል። የኢትዮጵያን ባንዲራ ይዞ የሚጓዝ ስሙ ራሱ የኢትዮጵያ ብሎ ነው የሚጀምረው አይደል? የኢትዮጵያ አየር መንገድ የህዝብና የህዝብ ተቋም ነው እና የራስን ድርጅት እንዴት ነው ለሌላ ሀገር ሰው እንዲህ ያደርጋል ብለሽ በተለያየ ቋንቋ ዓለም ማወቅ አለበት። ይኸው የሚሰራውን ስራ የምትዩ የማንን ሀብት ነው? የሌላ ሀገር ሀብት ነው?
ይሄ ድርጅት የማን ድርጅት ሆኖ ነው አንቺ እንደዚህ አይነት ነገር የምታደርጊ? ይሄ በሰውኛ እንደ ማንንም ሰው ይሄን የሚያዩ ተመልካቾች ሊረዱ በሚችሉት መንገድ ማለት ቁጥጥር ያደርጋል። የኢትዮጵያ አየር መንገድ እኮ የኢትዮጵያውያን ንብረት ነው። ስለዚህ የኢትዮጵያውያን ንብረት ከሆነ በዛ መንገድ ነው መሆን ያለበት። ሀብቱ የሁላችንም ነው። ብሔራዊ ሰንደቅ ዓላማን አንግቦ የሚንቀሳቀሰውና ከኢትዮጵያ አልፎ የአፍሪካ ኩራት መሆን የቻለውን አየር መንገድ እያንዳንዱ ዜጋ ሀብቱ መሆኑን ተገንዝቦ ሊጠብቀው ይገባል ብለዋል።